እንኳን ወደ አቤት ሲኒማ በሰላም መጣ ዛሬ ጀላቸው የመጣው ፊልም ሀይቱ ቢሊሊ የተሰኘውን ፊልም ነው ፊልሙ የሚጀምረ ሲጣ ልጅ በሆነቱ ሊሊ ነው ሲሆል በዚህ ፊልም ላይ በጣም የሰነጠለ ከተማ ሲሆን በስሩም ለሴጣን የሚሰሩ ከብዙ ላይ ሰራተኞች አሉ ስራቸው ደግሞ በምድር ላይ ያሉ ሰዎችን ተንኮለኛ ማድረግ ነው ስራቸው ሰማይ ይጠቀስ ነበር ነገር ግን ሰይጣን በጣም ተናደደ ምክንያቱም በርክንበር በተባለች ከተማ ተንኮለኝነት በ1 ነጥ አምስት ፐርሰንት በመቀነሱ ነበር ልጁ ሊሊ ወደ ምድር በመምጣት ተንኮልነትን ለማሰራጨት እንዲፈቅድላት ጠይቀል ነገር ግን 18 ዓመት ሰለል ሙዳት አልተፈቀደላትም ነበር ኢንተርኔት በመግባት ሰዎችን ቡሊ ታረክ ነበር ለአባት ራሱ ሸክም ነው ያችበት ምክንያቱም ዳግም ወደ ምድር ካሪል ኩብራ ስለሆነ ሊሊ ባንደ ማታ አባታን በተመሳሳይ ያቄ ቀረበች በጣም ስለዛቀጠቀች በአንድ ለረከስ ማማሱ እንደሚፈቅድላ ነገራት ወደ ምድር ለመጨረስ አንድ ሳምንት ተጠሳካለ ይሰጣታል ካልተሳካላ ደግሞ ለዘላለም ወደ እስር ቤት እንደሚጥላት ነገራት ሊሊ አባት እንዴት በልጅን እንደዚህአይነት ነገር ያደረጋሉ አሰበች ነገር ግን አባትዮ ሴጣን ነው ስለዚህ አልተቀበሎችም ሊሊም በነገርየው ተስማሟል በቀጣዩ ቀንም ወደ ምንድር ሊሊ ስለሚሱና ተነግሯታል ግሬታ በርንስቲን ግሬታ ምስኪንና ዝምታኛ ልጅ ስትሆን የምትኖረውም ከወላጆቿ ጋር ና ከሁለትቶቿ ጋር ነው እና ይሰቦችም በጣም ጥሩና ንጹሕ ልባም ነበሩ ግሬታ ብዙ ጊዜ ቤት ስራ በመስራትና በመዘመር ነው የምታሳልፈው ምንም ማየመት ፍጉን የለባትም ይህ ነገር ላይ ከባድ እንደሚሆን ግልጽ ነው ከመለየታቸው በፊት ሰይጣን ከሰዎች ጋር ምንም አይነት ንክ እንዳታደረግ አስጠንቋት ነበር በዛውም ጸበያ እየተቀየረ ከሆነ ቀለሙን የሚቀይር ጥቁር ኳስ ሰጣት ሊሊ ለአንድ ሳምንት ያክል ከግሬታ ፋሚሊ ጋር ነው የምትቆየው ከቁርስ በኋላ ሁሉም ተዋግዘ የበሉበትን አነሱ ይህ ነገር ደግሞ ሊሊን በጣም ያስደረገጠ ልክ እንደሰጠቻ ሳኖቹን ሰብራ በግሬታ ሰበበ ነገር ግን ግሬታ ይቅርታ በመጠየቅ አሳለፈችው ግሬታ በጣም ጥሩ ልጅ ስለሆነች ሊሊ የሷን ሌላ መንገድ ማሰብ ጀመረ ሊሊ በአንድ ማታ ግሬታን ስለ ጓደኞቿ ና ስላልናኗሯቸ ጡ ጠይቃቻት ግሬታ ግን ምንም ያህል ጓደኛ አልነበራትም ምክንያቱም ትምህርት ቤት ውስጥ ሁሉም እንደ ቀልሞ ስለማያት ሊሊ ስለ ግሬታ ብዙ ለመወቅ ቁንሳጥና መጎርጎር ጀመረ እንደ የምኑ ሆኖ የሆነ ልጅ ፎቶ ተለጥፈው አገኘ ባገኘችው ነገር በጣም ረክታ ሊሊ ግሬታን ለማሰናከል ልጁን ለመጠቀም ወሰነች በቀጣዩ ጋር ወደ ትምህርት ቤት ለመሄድ ወደ ባታቸው ገቡ ስፋት ውስጥ እያሉ የዳይሬክተሩ ልጅ ዲ ግሬታ ማሳቀች ጀመረ ማስቲካ ጸጉሯ ላይ ማለት ነው ሊሊ ሊሙድሊ ሲል ጸጉሩን አጋይታለች ልኩን አስገባች ይሉ ግሬታ ቡዲ በመሳቀይቱ ግሬታ ደሰታለች ብላ ነበር ያስ ነገር ግን ለሊሊ እንደፈራችላት ነገረች የልጅቷ አጉል ጡርነት ሊሊን ያበሳጫት ጀመር ሊሊ ጓልት ልባ ስትል ሳሙኤል የሚባልች ከሊዮን ይቀውጠው ጀመረ ልጁ የትምህርት ቤቱ ጣሪያ ልቁጭ ብሎ ዘላለው ልክ ዳይሬክተሩ የተሳደጋ እንደደቦለ ልጁ ዘሎ ወረደ ግሬታ ሳሙኤል አንዳንድ እነዚህ የቴቆስ ነገር እንደሚሰራ ነገረች ልክ ገብቶ መፈተን እንደጀመሩ ሊሊ ታብሌቷን አውጥታ መኮፈር ጀመረች ግሬታንም ልክ እንደሷ መኮረድ እንድጀምር ተጋፋፋት ጀመር ግን ሁሉን መልስ ስለምታውቀል ወረደች ነበር ልክ ለረፍት እንደወጡ ሜሎዲና ዳሪ የተባለ የትምሮቀ ሲኮች ከግሬታ ላ በስለሙ አለፉ ለምሙ እንደሚዙባ ስጠይቃት የረት ዕለት ምሮ እንደሆነ ነገረች ስለዚህ ምንም ያረብሻት ልክ እንደዞረች ሊሊ ግሬታ የፈቀደችን ልጅ አየችው ቅሬታ የተስኮረመመች የልጁ ስም ካርሎ እንደሆነ ነገረች ልጁ የመቼ ሲካቲክ ነው ከጸድ ቺኮች ጋር ካለሆነ በስተካሪያ ከማንም እና ግሬታ ስፈጠር አትፈጠር ምንም ነገር የለም በጣም እንደምትወደ ስታቅ ሊሊዮን አሳብ መጣላት ሊሊ ካርሎስ ጋር በመሄድ ግሬታ ለሶስት ቀን ደንዝኖ ከዛም በኋላ እንዲተዋት ከፈለች ይሄ ከተፈጠረ ግሬታ የሌለ እንደምትናደድ አውቃለች ካርሎስ ናናግራ እንደዞረች ከሳሙኤል ጋር ተፋጠጡ ከዛም በኋላ ሳሚ ስቆላሻ አላት እስከ ቅያሱ ድረስ ተከተል ከዛም ማብራት ያሱ ትምህርት ቤት ውስጥ ካሉ ለግሬታ ወደ አዘጋጀ ኮንሰርት እንድመጣ ጠይቃል ሊሊና ሳሚ ያጨሱ እያለ ኤዲጀ መንጆ ተከተለ ምክንያቱም ሳሚ የሶስቱንም ሰዓት ደክሏቸው ስለነበር ሊቀጠቀጡስ ልጁ ወደ የሆኑ ዘሎ ጣሪያ ላይ ወጣ ሊሊሊና ኳ ሲሞክሩ ደህና አርጋ ፈራ በለተት ከዛም ምግር ያውጣኛ ከዛም ሊሊና ሳሙኤል አንድ ጣሪያ ላይ ወጥተው ሙዳሙዱ ጀምር ሳሚን በመሀል ላይ ደህና አርጉ ጎምድጸት ሊሊን በድርጊቱ ተደናግጣ ከፍትሮ ሮጠች ሊሊ ለመጀመሪያ ጊዜ መወጫ ባጀመር ምን እንደሚሰማት ራሱ መወቅ አይገባ ግሬታ ፍቅር ያዘች እንዲህ ብላ ከት ብላ ሳቀች ምክንያቱም ሴጣኖች ፍቅር አይዛችሁምና እቁሩ ከለር መቀየር ጀመረ አቧቷ ጋር ደውላ ሴጣኖች ፍቅር እንደሚዛቸው ነገራ ስልኩን ጆሮ ላይ ዘግታ ከሁን በኋላ ለመጠንቀቅ ወሰነ ከራት በኋላ ተሰብሰበው እየወሩ እያለ ሊሊ ግሬታ ዴት እንዳላት አቃጠረች ወላጆቿ ልጅ አደገች እያሉ ይገረሙ ያ ነገር ግን ግሬታ ምቾት ነሳት በቀጣዩ ቀን ሊሊ ግሬታ እንዴት ካለው እንደምችል እንደምትችል አስተማረችው ነገር ግን ግሬ የግሬታ እናት ሳይብል እንደ ዘይት አላበስ እንድትለብስ አልፈቀደችላት ሊሊ ግሬታ የበለገችን ልብስ መልበስ ትችላለች ብላ ስትከራክል ሳይብልኝ ጭራሽ የግሬታ ልብስ አልብሳት አረፈችው ልክ ትምሮ ለደረሱ እነዚህ ሁለት የተመቱ ችኮች ሙድ መያዝ ጀምር ልብሳቸውን መቀየር ስለማይችሉ ሊሊ ሌላ መንገድ ማሰብ ጀመረች ከዛም በኋላ ግሬታና የፋሪፎት አንስታ ኢንተርኔት ደቀቀችው ከዛም በኋላ በሞዴሎች ፌክ ዌብሳይት ሰርታ ለቺኮቹ በሙዳ ሳየቻቸው ቺኮቹ ማቴንሽን ለማግኘት እንደዚህ አይነት ልብስ እንደተመጣላቸው ጠይቀቻቸው ግሬታን ከቺኮቹ በመሳሰሏ በጣም ንደሳል በዛም ሰዓት ሳሙኤል ድሊ አብረው እንደተጠየቃት አድጋ ላይ ግን ጊዜ እንደሌላት ነገርት ግን ወደ ባህር ዳርቻ ነግራት ሲነግራት ማለት ከበዳት ምክንያቱም ባህር ዳርቻ ቀርባይታ ስለማታቅ እዛ ሲደርሱ በደስታ ጡብ የረገጠት በህይወቷ ለመጀመሪያ ጊዜ ሊሊ ደስታኝ የሆነች ግሬታ ትምህርት ቤት ውስጥ ካሉ ጋር ሜሎዲ እና ዳሪያን ታገኛቸዋል ቺኮቹ እየዘመሩ ነበር ድምጻቸው ግን የተመታ ስለሆነ ቀስ ብለው እንዲዘምሩ ጠይቀቻቸው ካሉ ሰ ሙዚቃ ብዙ ስለምታቅ ወደ ባናቸው የምትቀራቀል ጥያቄ ያቀረበል ስለ ደስ ባይታቸውም ግን ቺኮቹ ተቀበላት በመሀል ላይ አንድ አስተማሪ መቶ መቅረብ እንደማይችሉ ነገራት ምክንያቱ ደግሞ ሜሎዲ እና ዳሪያ ኢንተርኔት ላይ የወሰቱት የሚያስጠላ ቪዲዮ ነበር ሊሊ እና ሳሚ ግን በባህር ዳርቸው ጋር ተኝተው የተጨናጀኑ ነበር ፋዙ ቴክስት ቢያደረግላትም ኢግኖር ገጠት ከዛም በኋላ ሁለቱም ተሳስሞ ተለያዩ ልክ አይስክሪም ሊበሉ እንደሄዱ ከአባቷ ያሸን ቴክስት ተላከላት ደናኔም ብላ ከመለሰችለት በኋላ ዘጋጁ ቀና ስትል ቦታው በፍቅረኛ ሙች እንደተሞላ አስተዋለች በዛ ምክንያትም ከዓላማዊ የሳተች እንደሆነ ማሰብ ጀመ ሳሙኤል አይስክሪም ቢያመጣላትም ምንም ሳታስረዳው ጥሎ አይደች ካሉስ ግሪደን ወደቤት እየሸኛት እያለ በመሀል ላይ ለምን የባንዳቸው ቋሚ ባን እንደማትሆን ጠይቃት እሷ ግሜሎጂና ዳሪያ ስለማይወደው መቀላቀል አልፈለገችም ነበር ልክ ጉድባይ ኪስ ሊሰጣት ሲል የግሬዳ ፋዘር በመሀል ላይ መጥታ ቋረጣ ግሬዳም ዳብራት ወደ ቤት ሮጣ አገባት ግሬዳ ስታለፍ የተመለከተች ሰድልይ ለመጀመሪያ ጊዜ አዘነችላል ልክ ኳሱን ወጥታ እንዳየችው ኳሱ መቀየር ጀምራል ያ ማለት ደግሞ የጸበይ ለጥታ ይባታል ማለት ነው ግሬዳ ኳሱ ምንድ ነው ብላ ጠይቀ ሊሊ ቴርሞሜትር ነው ብላሳከሰቻል ከዛም በኋላ ጋደን ስኩ ጭሮ እንዳለ ሊሊ አባታ ከለቀን በኋላ እንደሚወስዳ ነገረቻት ምክንያቱም ሚሽኗ ስላልትጸካለት ሌላ ደግሞ ተንኮለኛ መሆን እንዲያነበረባ ነገረቻት ግን ማንነቱን አልገለጠችም ነበር ግሬታ አባቷ ለምን ተንኮለኛ እንድትሆን እንደምፈልግ በገባት በሁለቀን ውስጥ ግን ነገሮች ማስተካከል እንደሚችል ነገረች ትምህርት ቤት ውስጥ ሜሎድና ዳሪያ ግሬዳን ወደ ቡድናቸው አቀላቀል ከዛ ምንም ሳለበሰቻቸው ካለሱም ለግሬዳ ጥሩ ጓደኛ መሆን ጀመር ሲታይም የመጪ ተመቻቸው ይመስላል ልክ ባለፈ ካቆምበት ሊቀጥሉ ሲሉ ሊሊመት አቋራጣቻቸው ምክንያቱ ደግሞ ግሬዳ እንድትጎዳ ስለማፈልግ ነበር ግን ካርሎስ ከምነት አመቻችሁ ነገራት ከዛም በኋላ ለግሪዳ ከሊሊ ጋምና የስምምነት ተስማምቶ እንደነበር ነገ ግሬታ ግን ሊሊ እንዲጫወቱባት ስለከፈለች ተናደደች ሊሊ ቅርታ ጠይቃ ተንኩል መስራት እንደነበረባት ነገረቻል ግሬታ ግን ምንም ሳትላት ጥራት ሄደ ሳሙኤል ሊሊን ወደ ባህር ዳርቸው ቶሎ እንድትመጣ ቴክስት ላከላት መጀመሪያ እሱ ትምህርቱን አቋርጦ ወደ በርሊን ለመሄድ ነበር አሁን ግን እሷን ስላገኘው እዚሁ ለመቆየት እንደወሰነ ነገር ሊሊ እንደተወደደች ሲገ እሱ መታወቋ ሰተት እንደነበር ነገር ጠላ ሄደች እሷም ወዷለች ግን ሸብ የመግባት አፈልግ ስለዚህ ከዛም በኋላ የትምህርቱ የባሱ ገብታ ለግሬድ የተፈጠረውን ነገር በሙሉ ነገረቻት ግሬዳ ግን ሊሊስታልክስ መሄድ ስለከበራት ይቅርታ ያረገችላት ሊሊም ስለ ጥቁር ኳስ እውነታውን ነገረቻት ፈተኗ ነው እንዱደቀች አስረዳች ከዛም ሁለቱ ለመጀመሪያ ጊዜ ተቃቀፉ ግሬታ ሚሊሊ አባት እንዲወስዳት የተልቹ ማድረግ ጀመሩ በቀጣዩም ጋን ትምህርት ቤታቸው ፌስቲቫል ተዘጋጅቶ ነበር ሰይጣንም ውጤቱም እንደሆነ ለማወቅ በቦታው ተገኘ ግሬዳ፣ ካርሎስ ሜሎዲ እና ዳሪያ ዳይሬክተራቸውን ፕራንክ ለማድረግ ተስማምቶ ተለያየ ዳይሬክተራቸው በአፍሪካ ስለነበረ ጉዞ እየወራ ሙሉ አዳራሹን ያዝጋል ዳይሬክተሩ እየወራ እያለ ካርሎስ የዳይሬክተሩን የማንፎታም ተስክሪብ ላይ ተፈባጨው ዳይሬክተሩ ምያፈረ ከመድረክ ፕሮግራሙ እንዲቀጥልም ነገራት ማhall ሁሉን ፈርጥቶ ሮጡ ምክንያቱም ሜሎዲ እና ዳሪያ ልክ እንደ ፓፕራክ የሚያቃዝልብ ስለብሰው ወጡ ፕሮግራሙ ሲበጠበጥ የካርሎስ ጃማዎች መጥቶ እንዳለ ተቆጣጠሩ ይህን የሚያዩ ተላጆች መበጣበት ጀመሩ ከሙዚቃው በኋላ ግሬዳ ሊሊን ስላረገችላት ነገር በሙሉ አመሰገናቸው አባትየውም ሊሊን ወደ ውጭ ስጡት አድነቁቱም ገለጸል ምክንያቱም ግሬዳን ደረክተሩን ባንዱን በአንዱን ፍራንክ ስለረዳቸት ጥቁር ኳስም ራሱን ወደ ጥቁር እነመልሶ ቀይሯል ሰይጣንም በመንደር ውስጥ እንድትቆይ ፈቀደላት አባትየው ከሄደ በኋላ ግሬዳ መታ ሊሊ መንደር ውስጥ እንድትቁ እያደረገችው ሀሳብ እንደሆነ ነገረቻት ኳሱንም ጥፍር ቀለም እንደቀባቸው አሳየቻት ስለዚህ አባቷ በምን ምክንያ ከዛም በኋላ ሊሊ ሳሙኤል ጋር በመሄድ እንደሄድ ለማድረግ ሞከረች እንደምትወደውም ነገረችው እና ከዛም ሁለቱ በመጨረሻ ፊልሙ እንደተመቻች ተስፋ አረጋለሁ እንደዚህ ሌላ ቪዲዮ መፈልግ ከሆነ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በቀጣይ እስከምንገናኝ ድረስ ሰላም አሉ